አምላካችን እግዚአብሔር ስም ብሩክ ይሁን። ዛሬ የእግዚአብሔርን ቃል የምንሰማበት ሰዓት ነው። መካ ዋቀዮ አይቢፈሞ ጉያራ ሰገሌ ዋቀዮ የሮ ረገኝዳ። አሁን ቃሉን ከመስማታችን በፊት መግባት ትችላላችሁ። እቶ ሰገሌ አንጀል ከመንድራ ገላ ነጋን ክርስቶስ ኔት የማታው ጸልየን ወደ ቃሉ እንሄዳለን። ከረኔ ገረ ልቤ ዋቀዮ ደ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም በቃሌ ተናገረን ያስተምራቸው ዘንድ መልካሙ መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ የአንተ መንፈስ በኢየሱስ ስም ሰጠን። አፉር ኬድ ዋን ነው አበርሲሱ ቁልፍን ኬድ ዋን አሙለቱ መቃ ኢየሱስ ክርስቶስ ወተ አሜን። የእግዚአብሔር ቃል የሚገኘው አንደኛ ቆሮንቶስ ሰገደ ባቀ የዶን ያርገሙ ቆሮንቶስ ሰድሯ ቦቆና ቶኮ ለኮፍ ሰፍሪ አንጋ ሰገለቲ and the first Corinthians chapter 1 verse 4 through 9 Corinthos sadura boqonna tokko lakopsa avriti anga sagalit nindubis anaballo beyesus beKristos Yesus selamanaachu betesettaachu beegzaabet tsagga mknat hul gize selennante amlaakin amasegnallo leKristos memeskere lennante zend indetsanna በእናንተ ዘንድ እንደጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለ ጠጎች እንድትሆኑ ተደርጋችኋልና እንደዚህ የጌታችንና የጌታችን ኢየሱስ ክርስቶስን መገለጽ ስትጠባበቁ አንድ የጸጋ ስጦታ እንኳን አይጎልባችሁም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት ተጠራችሁ እግዚአብሔር የታመነ ነው ይላል። የአምላካችን እግዚአብሔር ስም ብሩክ ይሁን። በዚህ ስፍራ ላይ የምናገረው ይህንን መልእክት የምጽፈው በቆሮንቶስ ላለች ቤተክርስቲያን ሐዋርያ ጳውሎስ ነው። ከዶ ከና ዲሰገሌ ዋቀዮ ከንዱበቱ ገራ ወረ ቆሮንቶሲ ከኒ ጉዲ ከንዱበቱ ኤርገምቻ ጳውሎስ የምናገረው ስለ አመኑ ሰዎች ነው። ከሊኒ ጋር ደበቱ ወራ አመነች። አዎ ምን ምክንያቱም ሳውንሳ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለናንተ አምላክን አመሰግናለሁ ይላል። አያና ዋቀዮቲ ወይ ከሰለ ይሮን ድማ ዋቀዮን እንገለተ ይፈራ። ብዙ ጊዜ ለእግዚአብሔር ጸጋ ብዙ ሰዎች አመሰግኑ። ይሮን ይሮባ ይራፍ ነሞኒ ወይ አያና ዋቀዮ ዋቀዮን እንገለተ ይፈታ። በቆሮንቶስ ላለች ቤተክርስቲያን ወልዳውራ ቆሮንቶስ የጸጋ ስጦታ ከና ያና አገልግሎት ተጃጅል የተለመደ ነው። ከምበረ ከምብ በረኔ አዋራው ምን ይላል? እርግም ትትማል ጀራ ጸጋውን አይገጽጽም። አያና ንፋት ነገር ግን ስለ ጸጋው ምን ያደርግ ነበር? እግዚአብሔርን ያመስግን ነበር። ገሩ አያና ዋቀዮ ዋቀዮን ብለ ተይከረቶ። ብዙ ጊዜ የጸጋ ስጦታ በአንድ ቤተክርስቲያን ሲሰራ የሮባ ይራፊ ከናን ገረገራ ወልዶታ ክርስቲያና ከሰት ይሮ ወጀቱ በአብዛኛው የእምነት አባቶች የሮባ ይራፊ አቦኒ አመንቲዳ ወይ ፓስተሮች ሆኑ ሊሆኑ ይችላሉ። ዮኪንሞ ልቦታታው ደንደው የቤተ ክርስቲያን መሪዎችም ሊሆኑ ይችላሉ። ወራ ወልዳ ክርስቲያና ገገሰን ስተው ደንደው ማንኛውም አማኝ ሊሆን ይችላል። አመንቶ ሞቱ ማከምሌታው ደንዳ። ስለዚህ ሁሉም ሰው እግዚአብሔርን አያመሰግንም። ከናብ ነሚው እንዲዩ አቀዮን እንገለተ ይፈቱ ይታቻሉ አይን ተፈቱ። ነገር ግን ሐዋራው የገባው ገሩ እርገምት ጭካንገለፊ በእግዚአብሔር ፍቃድ ተጠራ። አያ ማቀዮን ቀዋማሜ በራሱ ፍቃድ ሳይሆን ፈለባታ ሳቲቱ እንታይኒ በእግዚአብሔር ፍቃድ ተጠራ ሐዋርያ ፍራው አቀዮቲን ቀዋማሜ እርገማን ቺ ከእግዚአብሔር የተላከ ሐዋርያ ዋቀዮ ቡኬት ካነርገም እርገምትች የእግዚአብሔርን ድምጽ የሚያስተጋባ ሐዋርያ ሰገሌ ዋቀዮ ካንደበርሱ እርገምትች ምስጥር የገባው ኢቲን ካንገሌፍ የእግዚአብሔር መንግስት ምስጥር የገባው ሳሞቱ ማዋቃ ካንገሌፍ ምን አለ? እግዚአብሔርን ያመስግን ነበር ማልቼለ ዋቀዮ ገለተ ይፈታተ። ስለዚህ የጸጋ ስጦታዎች ሲሰሩ እኛም ማመስገን አለብን። ካናፊስ አያነ ዋቀዮ ጊዜ ወጀቱ ዋቀዮ ገለተ ይፈቸው ቀም እንደ ዘመኑ ሰዎች ተቾች ሳይሆን ነውን
akkuma namoota bara kanaa warra tuffatan akka hin taaneetiif. ስለዚህ እግዚአብሔርን ማመስገን አለብን. kanaafis waaqayyoon galateeffachuu qabna. የእግዚአብሔር ጸጋ በማንኛውም ሰው ስሰራ ayyaanni waaqayyoo karama kamiin namuma kamiin illee na hojjete ጊዜ መደሰትና እግዚአብሔርን ማመስገን ነው የምጠበቅብን. yeroo hundumaa waaqayyooti itti ገመዱ galateeffachuudha. ክርስትናን መኖር ከፈለግ ጅረኛ ክርስቶን ክርስቲያኑማ ጅራችሁት ምን ማድረግ አለብን? ማልጎቸትን ረጅራ እንደ እግዚአብሔር ቃል መኖር አለብን። አከ ሰገሌ ዋቀው ትጅራችሁ ከብለ እግዚአብሔር ይሁን ዋቀየው ገለና ተው ለክርስቶስ መመስከረ በእናንተ ዘንድ እንደጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ እሱ ያየው ምንድነው በቃልም ሁሉ ይላል በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተረጋጋችኋል ይላል። ከዚህ ጸጋ ስጦታ ተነሳ በእርሱ ዘንድ ባለጠጎች ሆናችኋል ይላል። ሰገልቻ ካናራን ካንካኤ ባየን ከሰንበት አሮታ ታታኔ ትጅርት በቃልም ሰገሌንስ በእውቀትም ሁሉ ቤኩም ሳንስ ምን ሆናችኋል ይላል። ማልታ ተንጀዳ ባለጠጎች ተደርጋችኋል ይላል። ባለአሮታ ታታኔ ትጅዳ ለዚህ ሁሉ እግዚአብሔርን አመሰግናለሁ ይላል። ካናፊስ ዋቀየውን አንገለቴ ፈርዳ ጀዳ የእግዚአብሔር ምስጢር የገባው እጭቲ ዋቀየው አንገለቴ የእግዚአብሔርን ድምፅ የሚያስተጋባ እኒ ሰገሌ ዋቅ ለምን ሰገሌ ዋቅ ይሁን ደባስ የእግዚአብሔር ባሪያና ሎሌ ይሆነ ገርብቺ ዋቀዮ እርገማ ከዋቀዮ ታይ የእግዚአብሔርን ፍቃድ የምናገር ለምን ያደ ዋቀዮ ልበትኩ የእግዚአብሔርን ፍቃድ የምተገብር ለምን ያደ ዋቀዮ ፊጣን ባስኩ ስለ ቅዱሳን እግዚአብሔርን ያመሰግናል። ወይ ቁልቁልዶታ ፊ ዋቀዮን ገለተ ይፈታ ማን ነው እንደዚህ ሆኖ ስለ ቅዱሳን እግዚአብሔርን የሚያመሰግን? እኛ ከነከስቲን ወይ ቁልቁልዶታ ጀዴ ዋቀዮን ገለተ ይፈታ። ይሄ በጣም ደስ የሚል ልብ ነው። ዋና ከሲራ ለጴን መትቶሎዳ አዎ። ስለዚህ ምን አለ 7 ቁጥር 7 ላይ እንደዚህ አለ ካራፊስ ማል ጀሬ ለኮሶ ተርበረት እንደዚህ የጌታችን ኢየሱስ ክርስቶስ መገለጥ ስትጠባበቁ ይላል። ካራፊሲ ወይ ፋቲ ጎፍታ ከኝ ኢየሱስ ክርስቶስ የሙጣብ አንድ ጸጋ ጾታ እንኳን አይጎላችሁም ይላል። አያኔ ዋቀዮ ከራከም እንደስ ልትነቀጡ ጀ ሰው የክርስቶስ ኢየሱስን ምጻትን በትጋት ስትጠባበቅ ነምኒ ፈጎፍታ ኢየሱስ በትጋት ደመቅናን ደመቅናን እገቹናን ምን ያደርጋል? ያ የጸጋ ስጦታ እንዳይጎል ነው የሚያደርገው። ማልጎዳ አያኔ ዋቀዩ ስነከነ መተይን ይራኔ ጎዳ የዘመናዋ ቤተክርስቲያን ወልዳን በረከናዳ ምን ያደረገች ነው? ማልጎጃ ጅርቲ የክርስቶስን ምጻት የተዘናጋች ነው የምትመስለው። ፈጎፍታ ኢየሱስ አከ እንደገተ ፈቃት ለመጣም ላይመጣም ይችላል ብላ ነው የምታስበው መሰለኝ። ፉደንዳ ዮግን ፉዲ ሱደንዳ ወንጀቱ ለተፈቃ እስከዛ ድረስ ዘገይቷል ላይመጣ ይችላል ብሎ ያስባል። አንገራት ትሬራ ፉዲ ሱደንዳ ወንጀቱ ለተፈቃ ማን ሄዶ መጣም ሊሉም ይችላሉ። እኝቱ ገይ አጭ ገይር ፈስ ጀቹ ለንደው ሰዎች እርግጠኞች አይደሉም። አንዳንዶቹ ነሞን ምር ከሬ ፈቶ ተምቲ ነገር ግን ገሩ በክርስቶስ ኢየሱስ ያመኑ የቆሮንቶስ ቤተክርስቲያን ጎፍታከ ኢየሱስ ተከናማናን ወሬ ወልዳን ቆሮንቶስ የክርስቶስን ምጻት ስትጠባበቁ ነበር። ፈጎፍታ ኢየሱስ እንክቱትራ ስለዚህ አለ የጸጋ ጾታ አይጎላችሁ ማለት ካናፍስ ጀዴ ከናነ ያና ስለተነራተ ጀ ለካ ሰው በትጋት የእግዚአብሔር የክርስቶስ ኢየሱስ ምጻት ሲጠባበቅ ኤዳኑ ናምኒ ደመቅናን ፈጎፍታ ኢየሱስ ይገጥ ሰማያዊ አቅርቦት አንሶ ሶ ዋን ኡኒዋ ቀራዳ ዱፋቲን አቅርቦት ማለት ያው ከሰማይ የምሰጠው ነገር ከንዋቀራ ከነም አይጎልም ይትነራት። አዎ። ስለዚህ ራብስ የዚች ለዘመኗ ቤተክርስቲያን ወልዳም በረከናዳ የጸጋ ጾታ መጉደል ምክንያት የሆነው አያኔ ዋቀዩ ትራቹን ይካኒ ሰበበት ታይ አንዱና ዋነኛው ምክንያት እኒ ተቆፋን እኒ ጀልቀባ የክርስቶስ ኢየሱስን ዳግም ምጻት መዘናጋት ነው። ጎፍታከ ኢየሱስ ክርስቶስ ደገቹ ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ ይመኑፋ በትንሳኤው የተነሳ ዱዋ ከውሳቲን በክብር ያረገ ኡልፊናን ወልደሙሳን በመላእክት ታየ እርገሞተት ሙላችሁላን በእግዚአብሔር አብ ቀኝ ተቀመጠ ምርጋባታውዳን አንድ ቀን በክብር ይመጣል። የሮቶ ጉያቶ ኮ ኡልፊናን ዴቤርፋ
በክብር መላእክቶች ይመጣል እርገሞታቲኒ መርፈሜን ፋ እርሱን የሰቀሉት ራሱ ያያል አንድ ቀን ወርምት ሰፈንስ አይለን አልኩ ይመጣል አንድ ቀን ህን ፈጉያተኩ ሊፈርድ ይመጣል ሙርቴሱ ዳፍን ፋ ኢየሱስ ፈራጅ ነው ኢየሱስ ሙርቴስ ስለዚህ እሱን መጠበቅ አለበት ካናፍስሰ ኤጉቀም የመጨረሻ የቅዱሳን ቁልቁልሎን ኢሰርማ ቁልቁልሎን ፍርድ የሚያገኙት ሙርቲ ካናልከተን አይዛብ ፍርድ የሚያገኙት ወርቢየለ ሆርሞኒ ካርሳንቲ ሙርቲ አርገተን በእግዚአብሔርም ያመነም ነምዋቀየት አማነስ በእግዚአብሔርም ያላመነም ነምዋቀየት ነማኒንስ የማዳግም ፍርድ የሚያገኘው ካኒ ረንዴብ ፍርድ ኢሰርማ ካርቲከንም በክርስቶስ ኢየሱስ ምጻት ነው ፈጎፍታ ከኝ ኢየሱስ ክርስቶስ የክርስቶስ ኢየሱስ ምጻት ስመጣ ፍሊጎፍታ ኢየሱስ የሞደፎ ለያንዳንዳችን ይለይልናል ኡንዱ መከኛ ተኮተኮ ከኛፊ አደኒ ባፎ yes አደባ ኢየሱስ ይመጣል ኢየሱስ ይነፋ ስለዚህ ካናፊስ እንደ እግዚአብሔር ሐሳብና ፍቃድ አከያደዋ ቀዮቲ አይሆን ክርስቶስን እንጠብቅ ታኔ ክርስቶስ ይኔ ከብለ እግዚአብሔር ይሁን ዋቀይ ፍልፍናቶ የጸጋ ስጦታ ካልጎደለ ደግሞ ምን ያደርጋል ዮሐያን ዋቀዮ ነመቲ እንራነተ የማልተታ ያለ ነቀፋ እንድንኖር ያደርገናል ለዮ ተቆማለ አከጅራኑ ንቆዳ ያለ ነቀፋ እንድንኖር ነው የሚያደርገን ለዮ ተቆማለ አከጅራኑ ንቆዳ የጸጋ ስጦታዎች ካልጎደሉ አያ ከናና ያና ዮናመቲ እንራነ ያለ ነቀፋ ለክርስቶስ ምጻት እንጠብቃለን ለዮ ተቆማለ ፈክርስቶስ ይነከን ከብለ እግዚአብሔር ይሁን ዋቀዮ ፍልፍናታ ለዛ ነው ቁጥር 9 ላይ ካናፍ ለቆብሰስ ገልረት ወደ ልጁ ይላል ገረም ጻሳት ወደ ክርስቶስ ኢየሱስ የጠራችሁ እግዚአብሔር ገራ ጎፍታ ኢየሱስ ይከዋኔ ዋቀዮ ወደ ክርስቶስ ኢየሱስ የጠራችሁ ወደ ገራ ክርስቶስ ይከዋኔ ዋቀዮ ወደ ክርስቶስ ህብረት የጠራችሁ ገራ ተኩማ ገራ ተኩማ ክርስቶስ ይከዋኔ ዋቀዮ እግዚአብሔር የታመነ ነው ዋቀዮ አማናማ እግዚአብሔር የታመነ ነው ዋቀዮ አማናማ የምናመልከው አምላክ ለዘላለም የታመነ ነው ከነኑ ዋቀፈን ዋቀዮ በረበራን አማናማ እርሱ ለታማኝነቱ ማለቂያ የለውም እኒ አማናሙ ማንሳ ዑማይንቀብ ከበለ እግዚአብሔር ይሁን ዋቀዮ ፍልፍናታ እግዚአብሔር አምላክ ታማኝ አምላክ ነው ዋቀዮ ጎፍታን አማናማ እኛም ታማኞች ነን ኑይለ አማናሞቶታ እንታን ከበለ እግዚአብሔር በዚህ እናበቃለን ዋቀዩ ፍቅረነ ተዋስ ማለት ነው ተመራ እግዚአብሔር በፈቅድ ብንኖር ዋቀዩ አያሜው ፍራሳታ እ ሌላ ጊዜ ይብራ በሌላ አርስት እንገናኛለን መተረ ይብራ አሁን ወላገር እግዚአብሔር ባርካችሁ ዋቀዩ ስማ ይብስ የአብርሃም በረከት የኤብ አብርሃም የይስሐቅ በረከት ኤብ ይስሐቅ የያዕቆብ በረከት ኤብ ያዕቆብ የዮሴፍ በረከት ኤብ ዮሴፍ የነቢያት በረከት ኤብ ኤርብ ራጅታ የሐዋርያት በረከት ኤብ ያርጋሞታ የእግዚአብሔር ሰዎች በረከት ኤብ ጆሌ ዋቀዮ ከዛሬ ጀምሮ እስከ ለዘላለም አማጃ ቀበይ አማበራራት እናንተ ጋር ይሁን እንደከሰነ ተነጥቆ አሜን።